ስሜ ምናልባት ሊው ባላለው በባሶ ሊበን ወረዳ ግብርና ለማስፋፋት ቤት የሰበድማት ባለሙያ ነኝ በልምጭም ቀበሌ አፋደራችን ስንዴን በፓኬጁ የመጠቀም ልምድ ወይም ችግር ስላለበት የነ ችግር ለመፍታት በዳብዝም ወጥ በሞዴል አፋደራችን ዘላለም ጌቴ ጋ ልምድ ለመቅሰም እየሄድኩ ነው ተከታተሉ አቶ ዘላለም አቶ ዘላለም አቶ ዘላለም ዛሬ ስንዴ ልዘር ነው ስንዴ በግባት አጠቃቀም በኢንፒኤስ እና በዩሪያ ልዘራ ነው እና እንዴት እንደምጠቀም የማጠቃቀምን ልምድ ለመውሰድ ነው የመጣ ነው ፍቃድ እኔ ከዚህ ቀደም ስዘራ ይኖርኩት አሁንም ልምዴ በፍቃደኝነት ለማስተማር እሺ አቶ ዘላለም በቃ ፍቃደኛ ከሆንክ ከዚህ ቀደም ልምዱ አለህ አሁን ለማሳየት ፍቃደኛ ከሆንክ እስኪ አሁን ያዘጋጃቸው ግብዓቶች ምን ምን ናቸው? ያዘጋጃቸው ዝግጅትማ ያው ሁሪያን ዳብን አዘጋጅቻለሁ። ተጨማሪ ደግሞ በጋ ከበቢር ኮምፖስት የሰበሰብኳቸው ተፈጥሮ ማዳበሪያዎች አሉ። መዝሪዎች ሳህን አሉ። እንደገና ያው ቤተሰቦችን አስወጥቼ አሁን ያው ተሰልፈው ነው ያሉ በመስመር ለመዝራት። እሺ ያው እንደተዘጋጀህ ነግረኛ ለአቶ ዘላለም ኤንፒኤስ ዩሪያ ምርጥ ዘርና በጋ ጋር ስታዘጋጀው የነበረውን ቨርሚ ኮምፖስት እንዳዘጋጀህ እሱን እና እንዳመጣው እዚህ ነገርህናል እስኪ አሁን ያዘጋጀውን አዘጋጀው የምትለውን ቁሳቁስ እስኪ ያው ጋሽን ማለት እንዴው ካልከማ ያው ሳነው ስር ነው ጥለው ያስቀምጨው ቤተሰቦችም ተዘጋጅተው ዛሬ ያሉ እንዴና አንድ ጊዜ ነው በርበች ላቁምና በለ ጥሩ ነው አቶ ዘላለም በቃ እንዴውሽ ያው ጋሽን ማለት እንዴ ተዘጋጀ ነው የተወጡ ግድግድ ላይ ነው ያለን። እንዴ አሪፍ ነው አሪፍ ነው። እየተዘጋጃችሁ ነው? ሰላም አደረጋችሁ? ሰላም ናችሁ? እንደምን ናችሁ? ይጣ ሰላም ናችሁ? ሰላም ናችሁ? አሪፍ ነው። ደህና ናችሁ? ደህና ነን ደህና ናችሁ? አለን ደህና ናችሁ። እየተዘጋጃችሁ ነው? ግድግድ ላይ ነው ሁሉም በፈልጎ። እሺ አቶ ዘላለም አንድ ገመድ መሬት እንደምዘራ ነግረኛል። ለዚች ማሳ ኤንፒኤስ ምን ያህል ዩሪያ ምን ያህል እና ምርጥ ዘር ደግሞ ምን ያህል እንደምታዘጋጀተ ምን ያህል ነው በኪሎ ግራም ያዘጋጀተ ወይ ደግሞ በኩንታል ምን ያህል ነው ያዘጋጀተ? አዎ ጋሽ ማለት ያዘጋጀት ግብጆትማ ጥቁር ማዳበሪያ ዳብ ያው 25 ኪሎ ግራም አዘጋጅቻለሁ። ሌላው ደግሞ ያዘጋጀሁት ስንዴ ነው። ምርጥ ዘር ስንዴ 37 ኪሎ ግራም አዘጋጅቻለሁ። ምርጥ ዘር ነው ቀቀባ። አሪፍ ነው አሪፍ ነው። እንዴት ከየት አገኛት? ምርጥ ዘር ናት። ያው በግብርና ነው የመጣልን ነው። አሪፍ ዘር ነው። በቃ አሪፍ ነው አሪፍ ተዘጋጀ። ያው ደግሞ ያለው ሁሪያ ማዳበሪያ ነጭ ነው ያዘጋጀሁት 16 ኪሎ ግራም ነው። በኋላ በላይ ደግሞ ስለበቀል ሲበቅል ስለምዝራበት አሁን ይሄን አዘጋጅቻለሁ። አሪፍ ነው አሪፍ ነው። ጥሩ ነው። በቃ በዘር ጊዜ የሚዘጋጀውን ዩሪያ አዘጋጅተ ነው። በቃ አሪፍ ነው። ደህና ዘመታል። በቃ ሌላው ደግሞ ተጨማሪ ማዳበሪያ ያዘጋጀት ቤርሚ ኮምፖስት ነው። ያው ከበጋ ያከማቸውት ነው ያመረትኩት ማዳበሪያ ተጨማሪ። አሪፍ ነው። በቃ ተጨማሪ ግብዓት። እሺ አቶ ዘላለም በቃ ያዘጋጃቸውን ግብዓቶች ኤንፒኤስ 25 ኪሎ ግራም አዘጋጅተሃል። ዘር 37.5 አዘጋጅተሃል። እንዲሁም በዘር ጊዜ የምትጠቀመውን ዩሪያ ደግሞ 16.6 አዘጋጅተሃል። እንዲሁም ተጨማሪ ግብዓት ቨርሚ ኮምፖስት አዘጋጅተሃል። በጣም አሪፍ ነው አሪፍ ነው። በጣም የሚበረታታ ነው። ጥሩ ግብዓቶችን ይዘሃል። እስኪ ለእነዚህ መዝሪያ የሚሆን ቁሳቁሶች ካሉ እስኪ እንያቸው። እስኪ ካሉ አሳየኝ። እስኪ ምን ምን ናቸው? አሁን ያው ዘሩን በአይነት አዘጋጅቻለሁ። አሁን የመዝሪያ የሚሆኑ ቁሳቁሶችን ደግሞ ሳህኖችን፣ ሳፎችን አዘጋጅቻለሁ። ቤተሰቦቼ ነው በጥፋት ይዣቸው ነው ወጥቼ ወደ ዘር ነው የተዘጋጀ። እሺ ዘሬ አሁን ያዘጋጀውን ግብዓትና መዝሪያ ቁሳቁስ አሳይተኛል። ሳህን ይታየኛል፣ ኮርክ ይታየኛል። እና እንዴት ነው የምትጠቀማቸው እነዚህን ቁሳቁሶች? ያው ጋሽ ምናልባት ነው እንዳልከው ያዘጋጀሁት ሳህን አንዱ የማዳበሪያ መቀላንት ማለቻ ነው። አንዱ ደግሞ የዘር ነው አንዱ ሳህን። ኮርኪዋ ደግሞ የዘር መጠኑን በያዝ ለክተን በፍኛሽ ስንጥል አንድ ወጥ እንዲሆንልን ነው በኮርኪ ለክተን የምንጥለው። እሺ የዘር መጠን በኮርኪ እንደምትለካ ነግረኛል። እንዴት እንደምትለካ ልታሳየ ትችላለህ? ያው አንዷ ኮርኪ 4 ግራም ናት። የኔ ፍኝ የሚይዝ 5 ኮርኪ በፍኝ ይዛለሁ። 6 ሜትር ዘር ከፈለክ ማሳየት እችላለሁ። እሺ እስኪ አሳየኝ።
and flat sauce arat amst. ይሄ ያው 6 ሜትር ይዘራልኛል ያው በዝልክ ነው እንግዲህ ዘር አሪፍ ነው ግን ሁሉ ጊዜ በኮርክ እየለካችሁ ለመዝራት በጣም ስለምትቸገሩ አንድ ጊዜ የጃችሁን የኮርኪውን ግምት በጃችሁ አንድ ከያዛችሁ በቃ በቂ ነው አሪፍ ነው እሺ ዘሬ የማሳ መጠኑን እና የግባቱን ደግሞ ያንዳንዱ የሚያስፈልገውን ግባት አሳይተኛል አይተነዋል ስለዚህ ከፈርፈር ወይም ደግሞ ከመስመር መስመር ያለውን ርቀት ልትነግረኝ ትችላለህ ያው ተመስመር መስመር የምትሆነው ያው ያሁን ድግሯ ቀጭን ያርገናት በጣም ጠርበን ቀጭን አርገን ነው 20 ሴንቲሜትር ነው የምትሆን በቀጭኗ ነው ያሁን እሺ ዘሬ ከመስመር መስመር 20 ሴንቲሜትር እንደሆነ ነግረኛል እስካሁን የዘሩንና የማዳበሪያ ጥልቀቱ ልትነግረኝ ያው ንገረኝ ካ ዘር ከ3 እስከ 4 ባለው ሴንቲሜትር ነው የምንጥለው ማዳበሪያ ከ7 እስከ 10 ባለው ሴንቲሜትር ነው የምንጥለው በዝልክ ነው ዘሩ እና ማዳበሪያው ከተገናኘ የላ እንትን ያመጣል የመቃጠል ጉዳይ ስለሚያመጣ በዝልክ ነው እሺ ዘሌ የዘሩን የግባቱን ጥልቀት እያንዳንዱን ነግረኛል ያው የዘርና ማዳበሪያ ያው መገናኘት ስለለበት እሱን አይተናል አሁን እስኪ በተግባር እየጣልክ እስኪ ልታሳይ ትችላለህ አዎ አሳያለሁ አሁን ከዛ በቅድሚያ ግን እዚህ ጥላ ስር ያው ላቅላቅለው ነው ዲያቡና ማዳበሪያውና ሁሪውን አሳያለሁ ዘርጋ ዘርጋ አርጉ ወደሱ ቀልበስ አርጓ በደንብ አዋሩት በቃ በደንብ ይጓል እሺ በቃ በደንብ አዋሩት እሺ በደንብ በቃ አጥራ ስላለበት በቃ ይገነ ካደ ፎሬ ይበረሰ በቃ ካስር ከስር ይው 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 ካስር ያ ነው አየ በቃ በደንብ ይቀላቀል እያው እንግዲህ ተዝጋይ ተራኛ ተቀላቅሏል ሁሪውና ዳቡ ያለም ማዳበሪያ ያይጂ ተተነው ዘሪያዝ አንቺ ደግሞ ከኮምቦስት ያይ ትሩንጎ በቃ አይ እኔ በሬሽ ልነ ዳን በቃ አይ ነው በቃ እንሂድ በቃ ያዝና ነው ኖ ያው እኔ በሬሽ ልንዳ ተከተሉኝ ጣሉ አይ ነው በቃ ጥሩ እሺ እሺ አሪፍ ነው አሪፍ ነው እሺ ዘሬ በቃ አዘራሩን ምናምን በቃ ወያየን ነው እስኪ ከዚህ በኋላ ደግሞ እስኪ የዘር ጥልቀቱንና የማዳበሪያ ጥልቀቱን እንይ እሺ አሳይ ካልሽ ግራሽ ምናልባት እስቲ ሩቅ ብለን እንየው የጥልቀቱን በእስኪ እስኪ ያው አሁን ማዳበሪያ የምጥለው በዚህ ስር ለስር ነው በዚህ ነው በዚህ ዘር ደግሞ በአንጓ በዚህ ስር ለስር ነው ይሄኛው ለኛው አፈር እንትን ሲል በዚህ በጎን ነው እንትን የሚለው
በዚህ በታች ባለው መስመር ነው የምንጥለው። ዘሩ ይው እዚህ አርፋል። ማዳበሪያው ስር ዝቅ ብሎ ይሆነ ነው የምንጥለው። እሺ ማዳበሪያው በዚህ ነው የሚውለው። አው ዘር ደግሞ እንግዲህ በዚቻ ነው። አሪፍ ነው በቃ። እሺ በጣም አሪፍ ነው። ዘርና ማዳበሪያው እስኪ አልተገናኘም። እስኪ ከዚህ በኋላ ደግሞ እስኪ የድግሩ ስፋት ያው የድግሩ ስፋት 20 ሴንቲሜትር ነው የሚሆን። ያው አሁን ስንዝር ናት በጣም የተላገች ናት። በቀጭኗ ነው ያው ከበገው አሁን ልጅነት አለ የዘሩ ድግር። እሺ ዘሬ በቃ እስኪ ሜትር ስለያስኩኝ እስኪ እንየው እስኪ። እንዴ በጣም አሪፍ ነው በቃ። በጣም ባሪፍ ነው የሰርተው በቃ። ትክክል ነው በቃ። ምርጥ ነው በቃ። አሪፍ አሪፍ። እሺ ዘሬ ብዙ ነገር አሳይተኛል። የግባቱን መጠን፣ ዘሩን፣ ኤንፒኤሱን፣ ዩሪያውን እና የዘር ጥልቀቱን፣ የማዳበሪያ ጥልቀቱን እያንዳንዱ ነገር አይተናል እና አሁን ደግሞ በመስመር እየዘራ ነው። እስኪ አሁን በመስመር በመዝራት ምን ጥቅም አግኝታለሁ? ያው በመስመር በመዝራት የማ የምጠቀመው ጥቅም አሪፍ ነው። ዘር ይቆጥባል፣ ማዳበሪያ ይቆጥባል፣ ለአረም ምቹ ነው። ሁሉ ነገር ለተባይም ቢሆን በመስመሩ ልያሉ ምርታማጨ ማምሩ ላይም በጣም ልዩ ነው። በመቀደም ስንዘራ ብትን ለአውሬ ለምር ምስጠው አሞራ ወፍ ይለቅመዋል። ይሄ በደንብ ብላቱን ይለብሳል። ምርቱን የጠበቀ ምርት ይሰጣል። እሺ ዘሬ በቃ ጥቅሙን ይነግረኛል። እስኪ አሁን ለአርሶ አደሮች የምታስተላልፈው መልእክት ካለህ? እኔ ለአርሶ አደሮችማ የምመክረው ምክር የወቅቱን ጠብቀው እርሻ እንዲያርሱ በወቅቱ ዘር እንዲጠቀሙ ማዲ ዘርም በወቅቱ ማዳበሪያ በወቅቱ ደግሞ በመስመር ተጠንቅቀው እንዲጥሉ ነው። በወቅቱ አረምም እንዳይበለው ክትትል ቁጥጥር እያደረጉ ተዘርቶ ትቶ ማለት ብቻ ሳይሆን ተበቀለ በሬ ሁላ መፈተሽ በወቅቱ ተከታትሎ ሰብል ሲደርስ በጥንቃቄ ወደ ጎተራ ማስገባት ነው የአርሶ አደሮች ምክር። ምስ እሺ ዘሬ ጊዜን መስዋዕት አድርገህ በቃ ይህን አሰራርህን ምናምን በደንብ አድርገ አሳይተናል። አሁን ሌሎች አርሶ አደሮችንም እኔ ልደግፍ ደር ስለሆነ እናንተም ወደ ስራችሁ ቀጥሉ። በቃ አመሰግናለሁ። ቻው። እሺ እሺ፣ አመሰግናለሁ። እሺ ባሉን ጣሉ ጣሉ ተከተሉ። ስንዴን በመስመር ስንዘራ መተግበር ያለባቸው ዋና ዋና ነጥቦች፣ አንደኛ የስንዴ ማሳ ስንዘራ ወቅቱን በጠበቀ ከሶስት ከአራት ጊዜ ደጋግሞ ይታረሳል፣ በአራተኛው ይዘራል። ሁለተኛ ለአንድ ሄክታር 150 ኪሎ ግራም ወይም ደግሞ 1.5 ኩንታል ምርጥ ዘር መጠቀም መቻል አለብን። እንዲሁም ከመስመር መስመር በ20 ሴንቲሜትር ርቀት መዘራት አለ። ሶስተኛ ዘር በምንዘራበት ጊዜ ማዳበሪያና ዘሩ እንዳይገናኝ የዘር ጥልቀት ከ3 እስከ 4 ሴንቲሜትር፣ የማዳበሪያ ጥልቀት ደግሞ ከ7 እስከ 10 ሴንቲሜትር መሆን አለ። አራተኛ ለአንድ ሄክታር የስንዴ ማሳ ኤንፒኤስ 1 ኩንታል ዩሪያ 2 ኩንታል የሚያስፈልግ ሲሆን ዘሩን ስንዘራ ኤንፒኤስ ሙሉውን ዩሪያውን ደግሞ አንድ ሶስተኛውን ከኤንፒኤሱ ጋር ቀላቅለን እንጠቀማለን። ቀሪውን ሁለት ሶስተኛውን ደግሞ ዘሩ ከተዘራ ከ35 እስከ 40 ቀን ባለው ውስጥ ሁለተኛ አረም ከታረመ በኋላ እየኮተኮት መጨመር። በመጨረሻ ለአርሶ አደሮች የማስተላልፈው መልእክት የስንዴን ምርትና ምርታማነትን ለመጨመር የተለያዩ ግብዓቶችን በፓኬጁ በመጠቀም ኤንፒኤስ፣ ዩሪያ እንዲሁም ምርጥ ዘርን በመጠቀም ምርትና ምርታማነትን ማሳደግ መቻል ይኖርባቸዋል። አመሰግናለሁ።